ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ። እንደምን አመሻችሁ የተወደዳችሁ አድማጮቻችን። የዕለት አርብ ምሽት የቢቢሲ አማርኛ ፕሮግራም ተጀምሯል። በዛሬው ፕሮግራማችን የኮሮና ቫይረስ ስርጭትን ለማስቆም ጠቅላይ ሚኒስትር አብይ ያስተላለፉት ውሳኔዎች ምንድናቸው? እውን ነጭ ሽንኩርት፣ ዝንጅብልና የመሳሰሉት ምግቦች ኮሮናን ለመከላከል ይረዳሉ? ባለሙያ ጠይቀናል። ይህን ያክል ነጭ ሽንኩርት፣ ይህን ያክል ሎሚ የሚባል አይነት ሬኮመንዴሽን እስካሁንም አልወጣም። በክልሎች የሚደረገው የኮሮና ቫይረስ ምርመራ ምንን ያካትታል? በቀጣይ ቀናት ደግሞ ኤክስፓንድ ለማድረግ ጥረት እያደረግን ያለ ነው። በኢትዮጵያ ውስጥ ተነስተው ብቻ ነው ያለው። ሌሎችም ጥንቅሮች ይዘናል። ፍሬዎች ካሳ በማቅረቡ አብሬያችሁ ቆያለሁ። እንድትከታተሉን ጋብዘናችኋል። ጠቅላይ ሚኒስትር አብይ አህመድ የኮሮና ቫይረስ ስርጭትን ለማስቆም የሚያስችሉ የተለያዩ እርምጃዎችን በተመለከተ ዛሬ ማምሻውን መግለጫ ሰጥቷል። ከነዚህ እርምጃዎች መካከል ወደ ኢትዮጵያ የሚገቡ መንገደኞች በሙሉ በራሳቸው ወጪ ወደ ለይቶ ማቆያ ይገባሉ። የኢትዮጵያ አየር መንገድ በቫይረሱ ወደ ተጠቁ ከ30 በላይ ሀገራት የሚያደርገውን በረራ ያቆማል ተብሏል። በማረሚያ ቤቶች ቫይረሱ ከገባ ለቁጥጥር አስቸጋሪ ሁኔታ የሚፈጠር በመሆኑ ህፃናትን ያዙ ያመክሩ ግዚያቸው የደረ ሰና ቀለል ያለ ክስ ያለባቸው ለጀምሮ ላልተወሰነ ጊዜ እንዲዘጉ ተወስኗል። ከወራት በኋላ የሚካሄደውን ምርጫ ማስመልክቶ ምርጫ ቦርድ የራሱን ግምገማ ያካሄደ እንደሆነ ገልጸው የግምገማው ውጤት ይፋ እንደሚያደርግ ገልጸዋል። ጠቅላይ ሚኒስትሩ ከጃክማ የቢል ጌትስ ድጋፍና ካለም ባንክ በተገኙ ድጋፎች የዜጎች ህይወት እንዳያልፍ እንደሚሰራ ተናግረዋል። የኮሮና ቫይረስ ስርጭትን ለመግታት ሆስፒታሎች፣ ማረሚያ ቤቶች፣ የትምህርት ቤቶች፣ ከፍተኛ የትምህርት ተቋማት እንዲሁም የተለያዩ የመንግስትና የግል ተቋማት የተለያዩ እርምጃዎችን እየወሰዱ ነው። ከነዚህም መካከል የሃይማኖት ተቋማት ይገኙበታል። መሰረተ ክርስቶስ ቤተክርስቲያን የህብረት አምልኮና ስብሰባዎችን ለሁለት ሳምንታት ያህል እንዳይካሄዱ፣ የመጽሐፍ ቅዱስ ጥናትን ከ15 ያልበለጡ አባላት በተገኙበት ይሁን ስትል ያስታወቀችው ከ3 ቀናት በፊት ነበር። መካነ ኢየሱስ ቤተክርስቲያንን በበኩሏ በሚያዝያ ወር ልታካሂደው አቅዳው የነበረውን 60ኛው የቤተክርስቲያን ብሔራዊ ክብረ በዓል ለሌላ ጊዜ ማስተላለፏን አስታውቃለች። የጳጳሳት ጉባኤ በበኩሉ ቤተክርስቲያኒቱ መጸለይ ለሚፈልጉ ሰዎች ዘወትር ክፍት እንደምትሆን ገልጸው የቅዳሴ አገልግሎት ውስን ቁጥር ባላቸው ብለዋል። በኢትዮጵያ እስልምና ምክር ቤት የሰላምና እርቅ ዘርፍ ኃላፊ የሆኑት ሼህ መሐመድ ሲራጅም እርሳቸው በሚያሰግዱበት መስጂድ ስር ያሉ መድረሳዎች ወይም ትምህርት ቤቶች መዘጋታቸውን ገልጸውልናል። መድረሳ ትምህርት ቤት አለ እዚህ። ትምህርት ቤቶች አሁን እነሱን ዘግተናቸዋል። በጣም ልጆች ብዙ ስለሆኑ የመተፋፈግ እንትን ነበረው። ክፍሉ ጠባብ ስለሆነ ብዛት ስላላቸው እኛ ዘግተናል ከማስተኙ ጀምረ። ይሁን እንጂ ዛሬ በጁምአ ሶላት እርሳቸው በሚያሰግዱበት መስጂድ የነበረው ሁኔታ ከወትሮው የተለየ አይደለም ይላሉ። ጁምአ ያው እንደነበረ ነው። ከወትሮ የተለየ ነገር የለም። ሃይማኖት ተኞች ብዙ እንትን አይሉም። እንደዚህ አይነት ነገር ላይ ዞሮ ዞሮ እንግዲህ ያው ጸሎት ነው። ጸሎትን ጀምረናል። ዛሬ ጁምአ በሁሉም እንትን መስጊዶች ተጀምሯል። ጥንቃቄው እንዳለ ሆኖ ማለት ነው። ጤና ባለሙያዎችም የሚመክሩትን ያንንም እንትን ይላሉ፣ ተገብራል። ዛሬ እንደው ጁምአም ስለሆነ እንደነገሩኝ ዱአም ተጀምሯል። ምን ጥንቃቄ ይደረግ ነበር? ራሴ መስጊድ ኹጥባ ማደርግበት መስጊድ አለኝ። እዛ ነው አባስ ይባላል ፋሪስ። ሰው ያው በቃ የወትሮ ባህሪ ነው ያለው። ያለመነካካት የተለያየ ነው ምትምም ነው። ጠቅላይ ሚኒስትር አብይ ዛሬ በሰጡት መግለጫ ከሃይማኖት መሪዎች ጋር ውይይት ማድረጋቸውን ገልጸው የእምነቱ ተቋማቶች በየራሳቸው የደረሱበትን ውሳኔ እንዲያስተላልፉ ከስምምነት ላይ መድረሳቸውን ገልጸዋል። የኮሮና ቫይረስ ስርጭትን ለመግታት በፌደራልና በክልሎች የተለያዩ ተግባራት እየተከናወኑ ነው። የክልል መንግስታትም የለይቶ ማቆያ ማዕከላት ማዘጋጀታቸውን እየገለጹ ነው። ክልሎች የሚያደርጉት ምርመራ እስከምን ድረስ ነው? ማህበራዊ ርቀትን መጠበቅ ሲባልስ ምን ማለት ነው? በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የኮቪድ-19 የቅድመ ዝግጁነትና ምላሽ አስተባባሪ አቶ ዘውዱ አሰፋ በእነዚህ ጉዳዮች ላይ ማብራሪያ ሰጥተውናል።
አንደኛ ስክሪኒንግ የምንለው እንግዲህ አንደኛ በመግቢያ በሮቹ ላይ የሚደረገው የሙቀት ልየታ በሁሉም በኩል ይደረጋል። ይሄ በክልል አቅምም ግን አንደር ሱፐርቪዥን እና ፎሎ አፕ ኦፍ ናሽናል ቲም ማለት ነው። ስክሪኒንጉን ካለፉ በኋላ በተለይ በቦሌ ኢንተርናሽናል ፖርት የሚያልፉ ከሆነ በናሽናል ቲም ውስጥ ለሚያልፉት እነዛን ደግሞ አሁንም ወደ ክልሎች የሚሄዱ ከሆነ ክትትል እንዲያደርጉ እናደርጋለን። አስፈላጊውን የሚደረገው ህክምና ክትትል እንዲያደርጉ ይደረጋሉ ማለት ነው። ግን ላልሹ በተለይ ኮንፈርሜሽን ሳምፕል ተወስዶ በሽታው መኖሩን አለመኖሩን የሚያረጋግጠው አሁን ባለበት ሁኔታ ምናልባት በቀጣይ ቀናት ደግሞ ኤክስፓንድ ለማድረግ ጥረት እያደረግን ያለ ነው። በኢትዮጵያ ሪሰርች ኢንስቲትዩት ብቻ ነው ያለው፣ አዲስ አበባ ብቻ ማለት ነው። ግን ምንድነው የምናደርገው? አሰልጥነናቸዋል። አንደኛ የክልል ላብራቶሪ የምንላቸው አሉ፣ የክልል ላብራቶሪዎችን። ግን ደግሞ የኢንፍሉዌንዛ መሰል ወይም ጉንፋን መሰል የቅኝት ስራ የሚሰሩ ቦታዎች ናቸው። እነዛን ቦታዎች ላይ የሚሰሩ ባለሙያዎችን አሰለጠነን ማለት ነው። እነሱም ባለሙያዎች ለምንድን ነው የምንጠቀመው? ከተጠረጠረው በሽተኛ ወይም ግለሰብ ይሄንን ሳምፕል ሰብስቦ ወደ ኢትዮጵያ ሪሰርች ጤና ኢንስቲትዩት እንዲያመጡ ማለት። የማቆያ ማዕከላቱ በክልልም ሆነ በአዲስ አበባ ሳምፕሉ ተሰብስቦ ወደ ኢፒኤችአይ ነው የሚመጣው። በአዲስ አበባ ውስጥም ያሉንን ማዕከላት እዛው ሄደን ሳምፕል ቴስት እናደርግም። ከአፍንጫና ከአፍ ውስጥ ከጉሮሮ ውስጥ የሚወሰድ ሳምፕል ወስደን ወደ ኢፒኤችአይ ነው የምንወስደው። ምናልባት ልዩነት የሚሆነው ምንድነው? የተወሰነ ቀን ሊቆይ ይችላል። አንደኛ ትራንስፖርት ተደርጎ ወደ አዲስ አበባ ሲደርስ ድረስ ውጤቱ ግን እኩል ነው። ከዚህ ውጤቱ ከወጣ በኋላ በኢሜይል ነው የምንልከው። ሶሻል ዲስታንሲንግ የሚባለውንም ሰው በአግባቡ የተረዳው አይመስለኝም። እና ምን ማለት ነው? ስለዚህ ትንሽ ይግለጹልኝ። እንግዲህ አሁን የተወሰኑ ፓርቶቹን ነው አሁን ኢምፕሊመንት እያደረግን ያለ ነው። ይሄ አንድ ሰው ስብሰባ ላይ የሚሆን ሲያወራም ዲስታንስ መጠበቅ ይጀምራል፣ በትንሹ ማለት ነው። ሌላው ሰዎች በሚቲንጎችን በቁጥር መሰረት በተለይ አሁን አፍሪካ ሲዲሲ ሪኮመንድ የሚያደርጋቸው አሉ። ከ50 በላይ የሚሆኑ ከሆነ ሚቲንጎቹ እንዲሰረዙም ወይም በጣም ሰፊ በሆነ ቦታዎች ላይ ሚቲንጎቹ ወይም ኦፕን በሆነ ቦታዎች ላይ ሚቲንጎቹ እንዲካሄዱ ያንን ያካትታል። አለመጨባበጥን፣ እነዚህ ነገሮች ማለት ነው። ይሄ ቅርብ ንክኪዎችን የሚቀነስበት አይነት ነው። ምናልባት ይሄ ሰፊ የሆኑ ጋይድላይኖች አሉ። እነዛን ጋይድላይኖች ሙሉ በሙሉ በእኛ ሀገር አሁን በሂደት አዳፕት እያደረግን ስለሆነ ኢምፕሊመንት ለማድረግ ለጊዜው እኛ ትራቨለሮች እና የተወሰኑ ከትራቨለሮቹ ጋር ንክኪ ያላቸው ሰዎች ላይ ነው ያለው በሽታው። ግን ወደ ኮሚኒቲ ሲያልፍ ሙሉ በሙሉ የሶሻል ዲስታንሲንጉን ጋይድላይኑም ኢምፕሊመንት የሚደረግበት መንገድ ይኖራል ማለት ነው። የአዲስ አበባ ፖሊስ ኮሚሽን በአንድ ጠባብ ክፍል ውስጥ ሺሻ ሲያጨሱ አገኘኋቸው ያላቸውን 150 ሰዎችን መያዙን ዛሬ አስታውቋል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የተለያዩ የኪነ ጥበብ ባለሙያዎች ስለ ኮሮና ቫይረስ ግንዛቤ ማስጨበጫ መልእክቶች በማህበራዊ መገናኛ ብዙሃን እየለቀቁ መሆኑን የፊልም ባለሙያው ክብር ዓለም ፋንታ ለቢቢሲ ገልጿል። እነዚህ እጅ አንስጥ፣ እጅ እንንሳ እና አብረን እንጂ ብቻችንን አንድንም የሚሉ መልእክቶች የያዙ ተንቀሳቃሽ ምስሎች በተለያዩ ቋንቋዎች የተዘጋጁ ናቸው። ደቡብ አፍሪካ በቀጣይ ዋን ዶር ውስጥ ከዚምባብዌ ጋር የሚያዋስናትን ድንበር በማጠር ህገወጥ ስደተኞችንና የኮሮና ቫይረስ ስርጭትን ለመከላከል መወሰኗን የህዝብ አገልግሎት ሚኒስትሩ አስታወቁ። ይህ ውሳኔ ፕሬዚዳንት ራማፎሳ እሁድ ዕለት ቫይረሱን ብሔራዊ ቀውስ ነው ብለው ካወጁ በኋላ የተወሰነ የአስቸኳይ ጊዜ እርምጃ ነው ተብሏል። የኬንያ መንግስት የኮሮና ቫይረስ ስርጭትን ለመግታት መጠጥ ቤቶችና የምሽት መዝናኛ ስፍራዎች መስራት የሚችሉት እስከ ምሽቱ 1:30 ድረስ ብቻ ነው ብሏል። ከዚህ ቀደም የምሽት መዝናኛ ስፍራዎች እስከ ምሽቱ 5:00 ድረስ እንዲሰሩ ተፈቅዶ ነበር። ኬንያዊ የሃይማኖት ሰባኪ ኮሮና ቫይረስ ወረርሽኝን የፈጠራ ወሬ በማለቱና ቫይረሱን ለመከላከል የሚደረግን እጅ መታጠብ በማጣጣሉ ከሚያገለግልበት ቤተ እምነት ታገደ። አገልጋዩ ቫይረሱን ክርስቲያኖችን ለመፈተን የመጣ ወሬ ነው ያለ ሲሆን የአምልኮ እንዲሳተፉ ጥሪ አቅርቧል። በዓለማችን በኮሮና ቫይረስ የተያዙ ሰዎች ቁጥር 250 ሺህ የደረሰ ሲሆን ከ10 ሺህ በላይ ሰዎች መሞታቸው ተነግሯል። ከ80 ሺህ በላይ የሚሆኑት ደግሞ ሙሉ በሙሉ ከህመማቸው አገግመው ወደ ቀድሞ ህይወታቸው ተመልሰዋል። ለመሆኑ ከህመማቸው ያገገሙት ሰዎች እንዴት ሊድኑ ቻሉ? እስኪ ከበሽታው ያገገሙ አንዳንድ ሰዎችን ታሪክ እናጋራችሁ። ጅባ ታምራት። ጁሊ ሲንጋፖር ውስጥ የምትኖር ሲሆን በቫይረሱ መያዟን ያወቀችው ዘግይታ ነበር። ነገር ግን በተደረገላት ምርመራ ከበሽታው ማገገም ችላለች። On the 3rd of February, I had a fever.
ልክ የካቲት 3 ላይ ከባድ የሆነ ሙቀት ነበረኝ። ከ38 ዲግሪ ሴንቲግሬድ በላይ ነበር ሙቀቴ። የህመም ማስታገሻ በወስድበትም ለአንድ ሳምንት ያህል ተሻለኝ። ነገር ግን በ7ኛው ቀን ከእንቅልፌ ስነሳ ማዞር ጀመረኝ። ለምርመራ ሆስፒታል ሲሄድ የኮሮና ቫይረስ እንዳለብኝ ተነግሮኝ በለይቶ ማቆያ ውስጥ ገባሁ። ምግቤ፣ ልብሴ እና መድኃኒቶቼ ሁሉ በትንሽ ቀዳዳ በኩል ነበር የሚቀርቡልኝ። ቀስ በቀስ ግን እየተሻለኝ መጣ። ሆስፒታልም በገባሁኝ በ9ኛው ቀን ቫይረሱ ከሰውነቴ ሙሉ በሙሉ እንደጠፋ ተነገረኝ። በቻይና ውሃን ከተማ ነዋሪ ከቫይረሱ ጋር ያደረጉትን እላስጨራሽ ትግል ለዓለም አጋርቷል። ባለቤቱ በቫይረሱ የተያዘችበት ባል የፊልም ሙያተኛ ሲሆን ባለቤቱ በታመመችበት ወቅት የነበረውን አጠቃላይ ሂደት ቀርጾ ይፋ አድርጓል። ታህሳስ አጋማሽ ላይ ባለቤቴ መጨነቅ ጀመረች። ተመሳሳይ ምልክት የሚያሳዩ ብዙ ሰዎች አሉ አለችኝ። ወደ ስራ መሄድም አቆመች። አንድ ቀን ጠርታኝ በቫይረሱ መያዟን ነገረችኝ። ምን ማድረግ እንዳለብኝ ባላውቅም ለመንከባከብ ግን ወሰንኩኝ። ሐኪሞችም ራሳችንን ለይተን እንድንቆይ ነገሩኝ። ነገር ግን በጣም እየባሰባት ሲሄድ ወደ ሆስፒታል ወሰድኳት። ልክ ህክምናዋን ስትጀምርም እየተሻላት መጣ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር በ3 ጨምሮ 9 መድረሱን የጤና ጥበቃ ሚኒስቴር ማስታወቁ ይታወቃል። በአገሪቱ ውስጥ ቫይረሱ መገኘቱ ከተነገረበት ቀን አንስቶ በርካቶች ለመከላከል ይጠቅመኛል ያሉትን እርምጃ እየወሰዱ ነው። አንዳንዶች እንደ ነጭ ሽንኩርትና ዝንጅብል የመሳሰሉ ምግቦችን በብዛት መውሰድ ጀምረዋል። እውን እነዚህ የቤት ውስጥ ህክምናዎች ቫይረሱን ለመከላከል ይረዱ ይሆን? ሲል ዘርባቤል ሰዲቃ የማህበረሰብ ጤና ባለሙያ የሆኑትን ዶክተር ናኦሚ ተሾመን ጠይቋቸዋል። ከህክምናው አንጻር ስናየው ነጭ ሽንኩርትን የመሳሰሉ ሎሚን እንደዚህ ቫይታሚን የሚያካትቱ በውስጣቸው ወይም እንደ ነጭ ሽንኩርት ያሉ አንቲባዮቲክስ አይነት ባህሪ ያላቸው ቤት ውስጥ የምንጠቀማቸው የተለያዩ አይነት ሬሜዲዎች አዲሱ ኮቪድ-19 እንደ መድኃኒትነት እንደሚጠቅሙ ምንም የተረጋገጠ ሪሰርች የለም። እስካሁን በታየው ምርምር ውስጥ ይህንን የሚደግፍ ማንኛውም አይነት ነገር የለም። ግን ከዚህ ጎን ለጎን ደግሞ ማየትና ማሰብ ያለብን ነገር የሰውነታችንን በሽታ የመከላከል አቅም የሚያጎለብቱ ማንኛውም አይነት ጠቃሚ ምግቦች በሽታ መከላከል አቅማችንን ከፍ የሚያደርጉልን ነገሮች በአንድ ጊዜ በመጠቀም ሳይሆን ኮንቲኒየስሊ ስንጠቀም ሰውነታችን ይህንንም ሆነ ማንኛውንም በሽታ የመከላከል አቅሙ ከፍ ያለ ይሆናል ማለት ነው። ይህን ስል በሽታውን ለመፈወስ ወይም እንደ መድኃኒት ሪፕሌስመንት ይጠቅሙናል ማለት ሳይሆን የሰውነታችንን አቅም ለምሳሌ ሰውነታችን ይህንን በሽታ የሚከላከልበትን አቅም ለማጎልበት ይረዱናል። ለኮቪድ-19 መከላከያ ይህን ያክል ነጭ ሽንኩርት፣ ይህን ያክል ሎሚ የሚባል አይነት ሬኮመንዴሽን እስካሁንም አልወጣም። ከዚሁ ቫይረስ ስርጭት ጋር በተያያዘ በርካቶች ስርጭቱን ለመቀነስ ይረዳል ያሏቸውን የበጎ ፈቃድ ስራዎች እያከናወኑ ነው። ከነዚህ መካከል አንዷ የሆነችው ቤተልሔም ጥጋቡም በቤቷ ውስጥ የአፍ መሸፈኛ ጭንብሎችን ትሰራለች። ከዚህ በፊት ሰርቼ አላውቅም። ያው ልብሶች የምሰራበት እንትን ነው። ልብሶች፣ የባህል ልብስ የምሰራው ቤት ውስጥ ከዘመናዊ ጋር ምናምን ቀላቅ የምሰራባቸው ጨርቆች ነበሩ። ግን ሳምፕል ደግሞ ነበረኝ አንድ ዋናው ማስክ ወይም ጭንብሩ ማስክ ነው ፋርማሲዎች ላይ የሚሸጠው። ስለዚህ እሱን አየሁት። የትኛውን ጨርቅ ብጠቀም ጥሩ ይመጣል የሚለውን ሞካከሩ። ባሉ ጨርቆች ጥሩ ነው ባልኩት ዛርችል ነው እንግዲህ። ስለዚህ በቀን ሙሉ ቀን ስራ ነው ሙለው። ማታ ላይ ስመልስ ከስድስት እስከ ሰባት ሳንሶች የሚሰራቸዋሉ። ሀያ አምስት እስከ ሰላሳ ነው የሚሰራቸውን ነገሮች ቀን ላይ የሚያገኙበት ቦታ አስቀምጣለሁ። ሂዱ እንዲወስዱ አደርጋለሁ ማለት ነው። ዶክተር ናኦሚ ግን ሐሳቡ ጥሩ ቢሆንም ደህንነቱ ያልተረጋገጠ የአፍ መሸፈኛ ማስክ መጠቀም ምን ያክል ውጤታማ እንደሆነ ማወቅ አይቻልም ይላሉ። በWHO ሬኮመንድ ተደርጎ የምንጠቀምባቸው N95 የሚባል አንድ ማስክ አለ፣ ሌላ ደግሞ ሰርጂካል ማስክ አለ። ሁለቱን ነው ብዙ ጥቅም ላይ እየዋለ ያለው እና በተለያዩ ቦታዎች የሚሰሩት ፌስ ማስኮች አንደኛ የብቃት ማረጋገጫ ቴስት ተደርገው የተሰጣቸው መሆን አለባቸው። አድማጮቻችን ለዛሬ ያዝናቸውን በዚህ ሆነው የምናጠናቅቀው። አብራችሁን ስለቆያችሁ እናመሰግናለን። ፕሮግራሙን በማሰናዳቱ ዘርባቤል ሰዲቃ፣ በማቅረቡ ፍሬዎት ካሳ አብረናችሁ ቆየን። መልካም ቅዳሜና እሁድ በያላችሁበት ይሁንላችሁ።